ወንዳታው እንገልጠው ካላታዩ ይሻል ከስተመር ነኝ። እንኳን እሱን የቤቱን ባለቤት መጥራት ይችላል። ምን በቆረጠው በመቅዲ ባህት ይዣለሁ ዮባ። እና የት ልትሄጂ ነው? በቃ ጩኸት በተሰማ ቁጥር ያንቺ ልጅ ብቻ ነው ማለት ነው? ብቻዬን አልወለድኩት። እዚህ ልጅ ምክንያት አንድ ቀን ደህና እንቅልፍ ሳልተኛ ልሞት ነው ማለት ነው። ግርማ! በግር ነው ዴልት? አዎ ትዬ በደመነፍ ሲሮጡ አጎት ደግሞ በሌሊት ልብስ ተከተሏቸው። እዮ ባልገባ ገና እኮ ከሌሊቱ 7 ሰዓት እኮ ነው። ቆያለሽ? ሳባስ ለክፍል ልብስ ቀይሬ ልጣጭ። ምንድን? የብርጭቆውን ነገር ያትከፍላለች። የተሸረፈ እኮ ነው። በሚሰራ ቤት ተመዘገበ። እኛ ሳን መዘገብ እስከ መዘገብ እንዴት አመሸ? ይሄን ልጅ እዮብ ኪዳን ያለም ሰገር ዛሬ አልመጣ። እሺ እስቲ አይላችኋል። አረፍ በል እስቲ። አይ እስቲ ማረፍ እስቲ። ለማንኛውም ያለም ሰገር ተገኘ ስሙ በየጦራው ድማው በጀብዱ እንዳልተነሳ በየፖሊስ ጣቢያ ባለጌን ኮልደ። በዘራችን እንኳን ባለጌ የለ። እና እኛንን ዘረ ባለጌ? ኧረ ተይኝ፣ የልጅሽ ይበቃኛል። ኧረ ተይኝ ዲህ። ውጪ ሄዶ ይማር ስልሽ አንድ ልጄ እንዴት ካይኔ ይርቃላሽ? እሱ ይኸው ማአት እዚሁ አጠገባችን ሆኖ ያልቻለውን የሰው ነጭ ደብድቦ በኋላ እንዴት ይኮን ነው? ነጭ መደብደብማ ያያቱ ነበር። እዮብ ኪዳንያለም ሰገድ የሚባል አልመጣም። እንደው የኔ ወንድም፣ እንደው የኔ ጌታ፣ ጌታዬ፣ ጌታዬ
ዓለም ሰገድ ተገኔን መተው አትችልም። ማን ነው ዓለም ሰገድ ተገኔ? አባቴ ነው። ቶ እየው ለማንኛውም አልመጣ። እኔ ወደ ቤታችን ልሂድ። ልጅስ ጮኸስን ሰማ እንደገና እንወጣለን። እሺ ይሳብ። ይቅርታ በቢጃማ ስለወጣው ገንዘብ አልያዝኩም። ነዳሽ የምትገባ ታውቃለህ? የስፔር ፓርት እቃዎችን ዋጋ ነው የማውቃቸው። ትቀልዳለህ? ታርጋውን አይቼዋለሁ፣ ከፍልሃለሁ። ከኔ ጋር መከራከሩን ትተሽ በጊዜሽ ተጠቀሚበት። ምን አድርጊ ነው የምትይኝ? ነካ በቃ ሰፈርን አላወቅተው። አውላላ ሜዳ ላይ ጥሎ ሲሄድ እግሬ ስር ተደፍተሽ ባዩሼ ቅበሬን ባትረከው ጠብቀት። ይህ ቡና ቤት ጮት የፍቅርን ትርጉም ሳያጠፋብሽ አልቀርም። ናይም ሰልሽ ባትሽ ለወንድ ልጅ ሙሉ ልብ አይሰጥ፣ እነሱም አይሰጡም። ሩቧን ትሰጭና ግማሽ ከሩቧን ለክፉ ቀን ቁጭ ተሰማሽ። ቁልልጭ አደረግሽ እኮ። እንደ ዋንጫ ሙሉን ስጭሁና የእርግብ አሞራ የእርግብ አሞራ ሆነሻል። ዛሬም እንዴ ሌላ ሴት እኮ ነው የሆንሽው። የእያንዳንዳችን ጀርባ ብታይ የወንድ ልጅ መጥፎ አሻራ ያላረፈብን ማንም የለም። ደግሞ በአንቺ ይብሳል። ታክሲ ያዘው። በሳ ምን ታደርጋለህ? ወክ ልብላ ብዬ ማንኝ ያውቃኛል። አዎ እዮብ አይደለ? ናሽ ና። ማም ምን ነው? እዮብ ደህና ነህ? ደህና ነኝ። እናንተ ደህና አላችሁ እንዴ? አይ ደህና ነህ። እንዴ ሁለት ሆናችሁ ወጣችሁ ነው? ልባችንን ሁለት ቦታ የከፈላችሁት? እናንተን ፍለጋ ወጥቼ ነው ያገኘሁት። ደጁ አብራችሁ ነበራችሁ እንዴ? አልነበርንም ማም። አንድ ነገር ሆናችኋል፣ ለምን አትነግሩኝም? በአንተ ምክንያት እንቅልፍ ማጣት የጀመርነው ዛሬ አይደል? ተው እንጂ ኪዳን። ወይጂ በቅርብ አይደለም እንዴ መጋዘን እቃዎቹን አስገብቼ የወጣሁት? ጩኸት ሰማን ወጣ። ኧረ እባክህ ልብ ግዛ ልጅ፣ ኧረ እባክህ። ምንድን ነው የጎደለብህ? ይሄ ሁሉ ሀብት ያንተ አይደለም እንዴ? አቁምልኝ። እኔ ሂዱ እናንተ ቀሪ ልጃችን ስለሆነ ይጫወትብናል። አልመጣም። ከፈለጋችሁ እናንተ ሂዱ። በእህት በመቅድ ይዤ አለሁ። ናንድ ግድ የለም ናንድ ና አባቴ ና። ልጄ እኔና ጋቢና ቆይ፣ ከመውጣታችሁ በፊት አትደውሉልኝም ነበር? ስልክህን እኮ ዘግተኸዋል። እዮ አልዘጋሁትም። ማ ኦ አዎ ተዘግቷል። ያጋጥማል። ሄሎ የኔ ቆንጆ፣ ለምንድን ነው ስልክን የዘጋው? እኔም ተዘግቶ ነው ያገኘሁት። ውሸት አልፈልግም። አልዋሸውም። መቅዲን፣ እማዬን፣ አባዬን ተነካክቶ ነው። አሁኑን መልሰ ደውልልኝ።
ዳድ ስልክህን ስጠኝ። ሳሊዝ ነው የወጣሁት። ማም ስልክሽን ስጪኝ። ታዋኝ እስቲ እናቴ። አንዴ ካርድ ልግዛ ቁምልኝ። ቆይ ቆይ፣ አንተ ቆይ። ደጁ ሂዳን ተገዝተና ለምንድነው ማደውልልኝ? ካርድ ቤት አልገባም አይደል? ሾኑ በቤት ስልክ ደውልልኝ። እሺ ደውልልሻለሁ። ንዶ ይኸው ለታክሲ ዛጋ ቆማል። ገዘው ልሽ ልልም። አረ ወንድሜ ወንድሜ፣ አይቻልም። ያው እንደው ለታክሲ እኮ ሄደ። ፍጠን ወዴን ነው የሚፈጥነው? እንዴ ይገለብጠን ነው እንዴ? ስማ አንተ ቀስበል። ኧረ ቀስበል አንተ እንዴ! እስቲ ዝም በል። የት ነው የምትደርሰው ወንድሜ? ሁላችንም እኮ እዚህ ነው ያለነው። ልጨርሰን ነው እንዴ? ኧረ ቀስ ጭራሽ በግንብ ላይ ብሶበት አልበኛ የለመደው ነው። ምን ይሆናል? መንገዱ ከሆነማ እንዳይቆርጠው ጠርሙሱን አይሽልም። ሰላም ንቀርች እኮ አይደለም አንዴ ይቀርጁ። በጊዜ እንድትገባ ፈልጌ ነው እንጂ እኮ ለሊቱ ሙሉ ካንተ ጋር ስጫወት ባድር ደስታውን አልችለው። አመሰግናለሁ የኔ ተቆጣጣሪ። የብርጭቆ እኮ አስከፈልከኝ። ብርጭቆ ነገ ደርዘን እገዛልሻለሁ። ዳድ ወይ ዮቢ ዘጋው እቺ ትንፋሽ ዋል ዳት ድንሁ ትንፋሽ። ደስታሽን መቆጣጠራችን ማናት? በጊዜ ገባለችው ማንም ትሆን መነጸለስ ወይ ታይም ልጄ በሕይወቴ እንደዚህ ሲሆን አይቼው አላውቅም። እንዴት እንዳሯሯጠችው እኔም ገርሞኛል። አሁን አንቺ በሕይወት ድረስልኝ ብትይው ደስ ይሆናል። አይሆንም አይሆንም። ምን ነው ጠይቅ። ምኑን? እሷ ራት አትበላም ወይ? አልበላም። አንበላ? እሺ እሺ። እንግዲህ የሰላም እንቅልፍ ለመተኛት ልጅቷን ጠበቅ አድርገሻሽ። እሷ ምንም ማታደርግልን፣ ለእሱ ልቦን አይስጥልን። ሴት ወንድን ልጅ የመቀየር ምትሃታዊ ኃይል አላት። ወይ ኪዳን ያለም ሰገድ ተገኒ ምን ነው አለሽ? ከመጋባታችን በፊት ያንተ ጸባይ ትዝ ብሎኝ ነው። እጭ ደግሞ አለፈ ታሪክ ለማውራት አለም ሰገድ ተገኒ ድረስ መሄድ አለብሽ? አንድ ልጃችን አግብቶ ወልዶ ከብዶ ማየት አለብን። መቅድዬን ተነጥቀናል። መቼስ ሰው ይከሰሳል። ምን አለ ለየው ልብ ብሰጠል ባይመጉም ቢ
ለምንድን ነው የምታለቅሽው? የዚህን ሰውዬ ፎቶግራፍ ስትይ እንደምታለቅሽ መቼ አጣሁት ልጅ። እናንተ ጋር ተኛ። ምን ነው? ና አባቴ ና ዳድ ጋር ያለው ክፍል ቀይር ያለው። ሰላም በለልኝ። እሺ እልልሻለሁ። እየሰማሁ ነው። ሰላም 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 ሰላም። ሰላም ሰላም። ማን ነው? እሺ እዚህ ተኝቶልሽ ነው እንዴ? ምን አስደነገጠሽ? ማም እንደጀኔ ነው። ዳድ ቅድም ሞባይል ካርድ ግዛ ብለው እኔው ደጀኔ። ለምን ነው የሚረብሸው? ለምን ዝም ብሎ አይገባም? ቤት ባንተ መንገድ ኦርሜዳ በደፈነው ጆሮ ነው የተኛው። ጦሰኛ። እሺ አንተም ብሎ ባለ መፋቂያ። ደጀ ምን አባል አርግ? እዚ ሞባይሉን ካርድ ለራስሙ ነው። እሺ ይቅርታ። እንግዲህ ወንድም ነው ባትወልደው። ግን እንደው እነዚህ ሰዎች ቀንና ለሊት ነው የሚያከራየ ነው ቤቱ። እንዴ አይደክማቸው? አረ እንደው እጄ ልቀስቀሳቸው እባክሽ ተይ። ሚጣዬ ደህና አደርሽ? ሰላማት ባባለም እንዴ? አንዱ በሷ ሻፍዶ አቀላጥፊኝና 300 ብር አሽርሻለሁ ሲለኝ ሰፍ ብዬ ሳይት ፊታትነ ሳይመሰለሽ ወይስ ምን ይሻልሻል? አብሬው በተኛ እንኳን ማላገኘው ብር ነው ያስመለጠች። በቃ አንቺ ገበያ ሲጠርብሽ አየር ባየር በእኛም ጀመርሽ። ተይብት ብላክ ማርኬት በእኛ በጓደኞችሽ። እንደሷ አንዱ ሌባ እስኪ ተቀለለኝ ድረስ ምን ላርግ ብለሽ ነው? ማን ነው ሌባ? ቦይፍሬንዷ ነው። በምን አወቅሽ? የእስር ቤት ጓደኛው ሳክሮን ያጫወተኝ። እርግጠኛ ነሽ? ሳክሯል እኮ እንዴት ይዋሻል? ቲጂ የት ነህ? አሁኑኑ ላገኝ እፈልጋለሁ አልኩ እኮ ፍሪታውን። ካፌውን አውቀዋለሁ። የግድ ግናውን መምጣት አለብኝ። አዎ። ታዲያ ሱቁን ዘግተውና ዘግተውና
ገኒ አለሽ? አሎ እኔም አሎ። ምን ነው? ሱቁ ግን የለም ተዘግቷል። ፍቃዱን ባለ ማሳደሳችን ነው። አንቺ ደግሞ ተዘግቷል አልኩ እንጂ አሁን ታሽጓል አልኩ። ማን ነው የዘጋው? ልጅሽ ነው። ለምን? በገበያ ሰዓት እኔ አልሞት አንቺ አልሞት ሱቃችን ግን ተዘግቷል። ክሪክ ፈልጌ ነበር። የለም። ይሄው እኮ መፈልገው ክሪክ። የለም አልኩ አይደል እንዴ ሰውዬ? ልጅነቱ የኔ ብቻ አይደለም። የሷ አልበቃ ብሎት ደጀኔንም አበላሽቶት አብረው ሸፈቱ። ምን አለበት ብትሸጥልኝ? ይሄው እኮ አይደል እንዴ መፈልገው ክሪክ? ገኒ ያጁ አንዴ የኔው እንደም ክሪኩ የኔ ነው አይደለም? አልሸጠው እንደው መፈልጓል። ቆይ ደወለ እንትን እንትናው ማን ነው ደጀኔ? ሄሎ ጋሼ ማና ባክ ሞቶልህ ነው ሱቁን ዘግተህ የጠፋ? ኢዮብ ንግድ ፈቃዱን ለማሳደስ ያስጨረስ ተጠብቀኝ ብሎ ነው ጋሼ። ሱቁ ከተዘጋ ንግድ ፈቃዱ ታደሰ አልታደሰ ምን ያደርግልሃል? ትበለዋለህ ነው እንደ ቦሎ አናት ላይ ለጥፈው ትዞራለህ። ኢዮብ ዝጋው ብሎ ነው። ለምንድን ነው እሱ ማስተር ሊያስጨርስ ሄዶ ነበር። ድንገት ተደውሎልህ ሌላ ቀጠሮ ስለያዘ ነው እኔ ላከኝ። ቀጠሮ ከማጋኒ ተቀጣጠረው? አላወቅኩም። የቀጠረኝ ቦታ ሲሄድ ብቻውን ነው ያገኘሁት። አሁን አንተ የት ነህ? ዶክመንቶቹን ተቀብዬ ወደ ክፍለ ከተማ። በል ተመለስ ተመለስ ተመለስ። ወዴት? ወደ ተቀጣጠረበት። ከሴት ጋር ከሆነ ማንነቷን አጣራ። ወንድ ከሆነስ? ወደ ክፍለ ከተማ ነው። ታዲያ እሱ እንዳያይ። ታዲያ ንግድ ፍቃዱ? ተወው እሱን ሲፈልጉ ያሽጉት። እባክህ ምን አለበት ብትሸጥልኝ? ሌላ ቦታ እኮ ፈልጌ ስላጣሁት። ምን አልከኝ ወንድሜ? ክሪኩን። ክሪክ? አዎ ፈልጌ ነበር። ይኸው ሞልቶ። የጀርመኑ ትላለህ፣ የጃፓን፣ የቻይናው ትላለህ። ይኸው ጌታዬ። ቅድም ጠንቋ አትሽጥ ብሎት ይሁን። ብዙ ጊዜ ታስሬ አውቃለሁ እኮ። ሌባ ግን አይደለም። እና ለምንድን ነው የታሰርከው? በጸብ ሌባ ላለመሆኔ የታሰርኩባቸው ፖሊስ ጣቢያዎች እየዞርሽ ማጣራት ትችያለሽ። ኢዮብ ኪዳኔ ስንት ጊዜ ታስሮ ነበር ብዬ ነው የምጠይቀው? የት ስም ይጠይቁሻል? ኢዮብ ኪዳኔ አለምስክር። እሺ ሰውየው ከምን ተነስቶ ሌባ ሊል ቻለ? እሺ ምን አቀል ሰው አይደል? ሌላ ነገር ማውራት አይችል ይሆናል ወይ ጨዋታ አማረልኝ ብሎ ይሆናል ወይ ከልጅቷ ጋር ሳይከፍል ማደር ፈልጎ ይሆናል። እሺ ቆይ ለምን እስከዛሬ መታሰርን አልነገርከኝም? ከዚህ በኋላም ልታሰር ይችላል። ተደባድበ ከነኩኝ ከነኩሽ ዝም አለ። ታዲያ ለምንድን ነው የምታለቅሽው? በወንድ የደረሰብኝ በደል ተጠራጣሪ አድርጎኝ ነው። ይቅርታ። አታልቅሻ። በፍቅር ወንድ ላለመቅረም ብዬ ነበር። እናቴን ከልመና ስራ ለማውጣት ያለ እድሜ ሀብታም ሰው ቀርቤ ከእድሜ በላይ ተጎድቻል። እባክሽን አታልቅሽ። እኔ ማጽናናት አልችልበት። ከእኛ ግቡ ሰውዬ በኋላ ወንዶችን ሁሉ መቀበላለሁ። አትፍረድብኝ። አልፈረድብሽ። የቡና ቤት ሴት የሆንኩት ለእናት ስል። ቡና ቤት መስራትሽን አትጥ። ሌላ ቦታ ብትሰሪ አላገኘሽም። አፈቅራለሁ። ስትስቅ ያለብሻል። ታለቅስስ? ስታለቅሽ ያለብሽ። እና ላቅስ? ኖ አንዳንዴ ለለውጥ ልሂድ። እሺ በስራማ ቀንዴ ምስ ትንሽ ታክሲ ይዤልሽ ነው። ስለ ልጅቷ ውበት ለመናገር አንድ ሙሉ ለሊት አይበቃም።
አንተ ደግሞ አንዴ ማጋነን ከጀመርክ ማቆሜ ጋሽኔ አላጋነንኩ። ይልቅ የልጅ ተውበት ተጋነ እዮ ብቻ ነው መሰለሽ ልጅ ጠብ በማድረጉ በእውነት ቆራው ያባት ያምላክ ያንተባት ማንተስ ቆንጆ ማንተባጠም እንኳን ያባቱ ነው ደግሞ የተማረች ሴት ልጅ አንተ በእና ወቄም ሁሉ ፊቷ ላይ አንድም ሜካፕ የለም ጸጉሯን በሁለት ተሰርታ ነው የለቀቀችው አለባበሷም እንደነገሩ ይሄ ደግሞ የተማሩ ሰዎች ይልክት ደግሞ ስራ አላት የእሷ ስራ ለኔ ልጅ ምን ይጠቅማል ለነርሷ ጥሩ ነው ነው ታልዘጋጅ ምን በርሜል ከመግባት ነው ፈረውት እሺ ማን ነው እኔ ነኝ እሱ ነው ማን ነው እሱ ሬዲዮ ነው ምን አርገ ሁለት ሰዓት አላ ቢበላሽ ነው እንጂ አዎ ልክ ነው እኔ እኮ በጊዜ መግባት ፈልጌ ነው እንዴና ምን ለምን ትገባለህ ሰዓት ላይ ፍታው ጆን እንዴ ማለት እንዴት በዚህ ሰዓት ገባ ብዬ ነው ወይ ጃኬት ሊለውጥ ይሆን ነው ደሞ ለሷል ደናምሽ ዳት ያምሰና አይ ልግባ ልውጣ ልግባ ልግባ እና ሴቶች ምን ታርጂ ምን አለት ምን አለት ሴቶች ምን ታነው መታድሪው ምን ማለት ነው ምን አውቃለሁ እኔ አውቃለሁ ምን ታውቃለህ ሴቶች ምን ታነው መታድሪው ማለት ዩኒቨርሲቲ የሴቶች ዶርም ነው መታጂው ማለት ኮሌጅ ተናገር ያለው የተማረች የተመራመረች ነች ትምህርቷን ትጨርስ ድል ባለ ሰርግ ነው ልጄን ምድርላት ሰካርት እንዴ እዲ በነካጅ ባስቸኳይ አስተዋውቀን በል እሺ ለሰርጉ ከከተማ መውጣታችን አይደለም እስከዛ ጨራርሶ ይጠብቃ እሺ እሺ ገንዘብ ስጠው ደና ደና ሞታዩ ሰዳት አ ይሄ ቡና ቤት መጠጥ ቤት ግሮሰሪ ነግሬያለሁ አዲስ አበባ ሬስቶራንት ፊንፊኔ አፈረሱት እንጂ ሰንጋ ተራ ነበራ እሸቴ ወይና አረግ የቡንኝ ዘመዶቿ እዩልኝ አባትየው ባለ ማረ ምን ይደረግ ባለ ማረ አጎትየው ወንድሰንቶ ማረክ አትየው አሻገዳው የቆራነ በሽሙ ሸረ እንደነሽ ጨማኑን ለምሳለ አይ ይሶትከ መቀባበቂያ ተመልስ ልጃችን በቅርብ ቀን ውስጥ አግብቶ እንደሚያስደስተን እርግጠኛ ልጅ አግብቶ ፍሬውን ባይ ከማንም በላይ መደሰተው ነው እኔ እና ለታለክሽ ነው እንዴ እንዴ አራታይ ነው ነው ሰው ሰርግ ላይ ምን ይባላል ለክሱ ማነው እኔ ነኝ ማደኖሽ እግዚአብሔር ይመስገን ከማን ጋር ነው የምታወራው ጓደኛዬ ላስተዋውቅሽ ነው ማነት ይታለች ወንድ ነው ወንድ አዮብ ይባላል ማታውቂ ምን ነው ልጄ ባዶ ቤት ሳልዘጋጅ ምንሽ ነው ጓደኛ ነበር ነን ጓደኛ ነንማ ቁጭ በል ጌታ
እሺማ ዲዲዲ ምን ሎባ ሰዓቱ እንዴት ነው የሚለው ተነስተን እንደዚህ ክብሩ የተገፈፋልብም አይቻለው መጥፎ ሰው ስለማይስተውሰኝ ክብር አልሰጠው ተነስ የምትፈሪው ነገር አለ እንዴ አልበም ውስጥ አ ሚኒስትሪ ያለፈን ይያላችሁ ከስምታ ክፍል አለቀ ገምና የምትነሱት ፎቶ አለ ወገኛ ተነስ ዮባ ነው ምን አለበት ባየው አራግፊ እንዲዮባ ደሞ በጣም ደረቅ ነው እሺ ተስጠላ እሺ ደሞ በኋላ ነው የምታየው እንግዳ ነኝ ደሞ ኮሉ ታክብረኝ ይገባል እኮ ውይዮባ ሌላ ቀና ክብርሃለሁ ማዘር ቻው ብለሽ ማይ ቻው ብለሻል ማዘር ቻው ብለውታለች ከኔ ቤት ስላፈቀርካቸው ሴትሽ ለማን ነግረኛ በህይወቴ አንድ ጊዜ ነው ያፈቀርኩት አረ ታድለው አዲስ አበባ የት አሁን የት አለችኝ እኮ እኔ አላምንም ጀማሪ ናት ለፍቅር መጀመሪያ የምጨርሻ ማለት ነሽ ቨርጅና እዩዲ እታስቸግሪ ነው ዛሬ ቤት ነው የምናደረው ያው ለጭመቱም ብረብሽም ወራጭም ቤት ገበና ከታች እዩዲ ሰክረሽ አዘከረሽ አመስካሪን ተፈል ቆሚ ባንድ ግሪ ቆምላለች ቆይ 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 አይዋ ሰከርኩም ራስሽ ባመጣሽው ፈተና ወደቅሽ ጭቃሌ ወደቀ ነው ዘካራው የሚባለው ኦ መልስ አጣጭ አይስማም ጽና በርቲ ፒላመንጂ አሽን ካስተመር ነው ሄሎ እዛ ቡና ቤት መቼም አልመጣም ዮባ በዚህ ሰዓት መጥፎ ሰው ማስታወስ አልፈልግም እኛ የምትይኝ ሰውዬ እንዳይሆን ናቸው በፍቅር አልነበርም እንዲያብራቸው ይኖራቸው ፍቅር ይጣፍጥ የምራር የማላውቅ የዘጠነኛ ክፍል ተማሪ ነበር አረገዝኩላቸው ምን ገዛቸው እንዳረገዝኩ እያወቁ ዳደርሽ ብሎ አባረሩ ለማስወረድ ያበሻ መድኃኒት ወሰድኩ በእናቴ ልመና በአምላክ ፍቃድ ከሞተረ ተከታትለሽ ለፍርድ ማቅረብ ነበረብሽ ሰውዬው ባለ ሀብት ናቸው ዱርዬ ገዝቶ ያስገድሉኛል እናቴን ከልመና ስራ ለማውጣት ስል ትምህርቴን አቋርጬ ቡና ቤት ገባሁ
ቲጂ ወይ ባዶ እኮ ነው። ቲጂ ሰክሬ ያለው እንዴ? አንዴ በቃ እኮ ሹራቤን ይዘ ቆዩ ባለው ነው። አንተ እናትና አባት ሳይኖር መኪና አትይዝም። ምቅዲ የሞተችው በመኪና አደጋ ነው። በህይወቴ ሁለት ጊዜ ከፍቶኛ ቃል እህቴ ስትሞትና ዳድ ከቤት ሲጠፋ። ለምን ጠፉ? ለመቅደስ የመኪና ቁልፍ የሰጠሻት አንቺ ነሽ ብሎ ማመን ተቀየማትና ከቤት ጠፋ። ቤቱ፣ ሱቁ ከየት ያስጠላ ነበር መሰለሽ። በግ እንኳን ታርቃቅ በግ ሆነ ወድጅህ ከሆነ እስካሁን አልተኛሁት። ከአሁን ሰዓት በኋላ ጠባቂ አያስፈልግም። ግባ፣ እኔ ዘጋዋለሁ። እቺ ሳያስታውቅ ጂጂ አናት የቤት ጠባቂ ቶቶቶ ሌላ ጊዜ ታስታውቀኛለ። ቶ አንተ ራስ ይዛሃትና ቤተሰብ መታወቅ ይፈልጋል ብያለሁ። በቃ አሁን መሽቷት፣ ተዋት። አሳሳትኝ ማለት ነው። አሁን ብተዋወቃችሁ ዋጋ መጠጥ ስለጠጣችሁ ወዲያው ትረሳኛለች። እኔ አልተቀየምኩህም። ዩዲስ አላስቀየምከኝም። እዮ ምን ሆነሃል? እዮ ምን ሆነሃል? አልቀየምኩህም። ጠዋት ሄድና እታያለሁ ሐኪም። እሺ እንዲሁ እዚህ ድረስ መጥተህ ባዶ እጅን ከምትመለስ፣ እኔ እጇ አለ፣ እጇ እኮ አለ። እሷ እኮ ሁኔተኛ እጇ እኮ አለ። እኔ ድምጿን አውቀዋለሁ። ብትተዋወቁ። እሺ አይተችው አይተች የዮቤ ፍቅረኛ ነኝ። ዮቤ ነው በጣም ወደዋለሁ። ማን ልበል? ደጀን ይባላል። ደጅ ነው ስፔር ፓርት ጥሩ የምሰራው። በቃ በመምጣትሽ በጣም ደስ ብሎኛል። በመምጣትሽ በጣም ደስ ብሎኛል። በቃ ቻው በልሽ። ልብሳችን ነው እንዴተኛ ነው? እንደዛ ፎክረን መተን ምንም አላደረግንም። አዎ ምንም አላደረግንም። ምንም አዎ። በእርግጥ ጀማሪ ስለሆንክ ልትጠራት ትችላለህ። ወጣ መጸዳጃ ቤት ደርሽ። እንኳ መጸዳጃ ቤቱን ላሳይሽ። ለምን እንደዚህ በፕላን የተሰራ ቤት ቀርቶ እንደ ሰፈር መጸዳጃ ቤት ማግኘት አያቅተኝ።
እንጂ ሰላም አለበሩ ሲጋው ማ ሰላም ነበሩ ባንተ መጣላታቸው በምን አው አወጣታቸው ያስተውቃል የጻብ ነው ይልክ ተከተልና አንድ ነገር በላቸው ለጁ ባዶ እንደማት ይሆን ነገር ያስ ምን ትጂስ ከነካላዩት ደውላ እንደማትመጣ ነግራኛለች ጻድቁ አቦይ አባት ኦሆ አንተ ሰውዬ ወዴት ነው የምትነዳው ልታቆም ነው እንዴ ንዳው እንጂ ደርሰናል ማንንም እኔን ገንዘብ በልቶ የትም አይመልጥ እንጂ እና ምን ልትሆን ነው ምን ልትሆን ምን ልትሆን እና ምን ልትሆን ያሉ የት ሄዱ? ቤተ ክርስቲያን። ሄሎ ጋሼ። በማ ስልክ ነው የደወልክልኝ? ፖሊስ ጣቢያ ስልክ ነው። ታስራለሁ ጋሼ። ታስራለሁ? ልጄ ምን ሆነ? እሱ አይደለም ደጀኔ ነው። ዋስ ተብያለሁ ጋሼ። በቃ መጣሁ። ችግር ፈጠርክ? ባለ ታክሲ ገንዘብ አልከፍ መጣው እየገባው ነው ወይ ጉድ ምን አጥፍቶ ነው ምን አውቄ ያኛው ረፉ ሲለን ይሄኛው ሊጀምረን ይሆናላ እዛው ፖሊስ ጣቢያ አንድ ክፍል እንዲሰጡኝ ለምናለሁ እንጂ ከዚህ በኋላ ምን አረጋው ተመላልሽ ይዘልቀዋል እንዴ ብዙ ጊዜ ሲከፋኝ እና ሲደብረኝ ወደዚህ እንጻለሁ ለመቅደም መታሰቢያ ያሰራ አሁን አይከፋኝ ሽልጅ በእኔ ደረሰ ለማንም አይነገርም ሰው አንሽልኝ ብዬ በደስታ ስሞላ ማታ አስቀይሟት ይሆናል ይሄ ሁሉ ጉድ የተፈጠረ ሲገቡ እኮ ሰላም ነበሩ ፍቅር እንክብካቤን ይፈልጋል ሲደባደብ የኖረ ሰው ፍቅር ቤት በኩል ይገባዋል እሻው ምንድነው ማድረግ ምን ይችላል ተዋውቃት ሲል በደንብ መተዋወቅ ነበረብ አድራሻውን አውቀው ቢሆን ኖሮ እኛ ሁሉንም በዘዴን ጨርሰው ነበር። አይደጁ ወገኛ እንደሞላለ ሰው ቢጃማ መልበስ እኮ ነው የሚገርመው። አዩብይ ካንተ ጋር ሳለፍኩት አጭር ፍቅር ጊዜ መቼ ማረሳት ደስታ ሻጭራጭ ነው ረጅም ደስታ ይኑርሽ ተብዬ ተረገምኩ ስለሆነ ከእንግዲህ አትፈልገኝ። አቡይ አዲኩን ምንም ያገርች ነገር የለም አባቴ ምንም ደስ የምቆት አላቀ ስታገኛት ንገሪያት ሞትልሻለሁ ለማና
የገባችበት ገብተህ አድራሻዋን ፈልግ። የት እገባለሁ ጋሽ? እንጦሮጦ ስግባ። ሴቶች ማደሪያ ምናምን ስትላለበት ሞክራል። መሞከሪያ ጊዜ የለም። እች ልጅ ፈልገህ ማስታረቅ አለብን። እስቲ ባገባ ያዘግት እናገባ። እሺ ጋሽ ጋሽ ጉዶናል እ ጉዶናል ጋሽ ምንድነው ጋሽ ቡና ቤት ነው መሰራው ጋሽ ቡና ቤት አው ጋሽ በምን አወቅ ሞባይሏ ላይ የጓደኛዋን ስልክ አገኘው ደወልኩላት ነገረች ቡና ቤት ለኔ ወይኔ ኪዳኔ ቢንዳስ ገነትን ፈልጋችሁ ነው? ዛሬ አትመጣ? ገነትን ፈልገን አይደለም የምመጣ። እሺ ዋጣፍሎ ነው ብየለዋ። አደለችም። አሁን ሰደድ ድረስ። እቺ እንዳትሆን ብቻ። ፈራደ ብቻ ጋሽ موت ادلج غوز ديت توقعت عليه دي ورا نوقعت ودجني انا نوقعت يلاش ናን ከብቻ ናችሁ እንዴ ሴቶቹ? እኛ አይኑስጣን ገራን ትገባላችሁ። ለጊዜው ትግስትን ፈልገን ነው። ይሄቷን ትግስት ብዙ ናችሁ እንዴ? አዎ አንድ 15 ነው። የትግስቶች ቤት ነው በእኛ። ባለቤቱም አቶ ትግስት ነው ስማቸው። ቢያን ተምርሊ ባክ። እሺ ለማግኘት ብዙ ትግስት ሳያስፈልገን አይቀር። እናንተ ምትፈልጓት ትግስት እዚህ ከሌለች ሴቶች ምን ታብዱልና ታደርጋ? ሴቶች መኝታ የአንተ ዩኒቨርሲቲ
ያው ተማሪዎች ተለቀቁ። ኮሌጅ ተማሪ የእናንተስ ካር ደግሞ ምን የሚሉት ነው? ንገራት። ለስራ ነው። ለስራ የልጄስ ነገር ኪዳኔ? ችግር የለም አታስቢ። የደጁ ጓደኞች በደንብ እየተከታተሉት ነው። ልጅቷንም የገባችበት ገብተን እናገኛታለን። ጋሻ መከታዬ እኮ ነው የእኔ ጌታ። ከራፋቴን ሳታስሪልኝ እንዳይመጡ ብቻ። ቆይ ሲታገሰኝ ኪዳኔ እንዲህ እንደተዝረከረኩ እንድቀርብ ነው እንደምትፈልጊው? ሰራተኛ እንደሌለኝ ያውቅ አታዋ። ከፍትፍቱ ፊቱ ይባላል እንጂ ለዚህ ነው ሁለት በግ ብቻ አረድከኝ። ብቻውን ነው የምትመጣው አላላችሁም እንዴ? አረ ተይ ገኒ ስሪልኝ። አረ ተይ ጉዳት ትስሪ። ናግባል ሰርል የት እኔ ኪዳኔ ዓለም ሰገድ ማድቤት። አረ ነይ ስሪልኝ። እንደው እቺም እውቀት ሆና እንደፈራሁት መጡ። ለአንቺ ስል ዛሬውን ማሰር መማር ጀመርኩ። አስቸኳይ አሁን ቤት እንድትመጣ። ታዲያ ሱቁን ክፍቱን ተወው ስትፈልግ።
ልጫወት። ዳድ የት ሄድክ? መቼም በህይወቴ እንደ ዛሬ ደስ ብሎኝ አያውቅም። እኔና ኪዳኔ ሸረበትን ብለን ነው የምናስተናግዳችሁ። ኪዳን ዳድ ማምን ያዛት ነው አንተ ትጂ ናቸው። ዳድ የዋዛ ሰው እንዳይመስልሽ፣ የዋዛ ሰው እንዳይመስልሽ። ያላየው የድሮ ፊልም የለም ያላየው። ከፕሪስ ቦርሰን እስከ ሼን ኮነሪ ድረስ ጀምስ ቦንድ ዳድ አጫውተኝ። ዳድ እንደን ይሆን አጫውተኝ እስከ ማዘር እንጂያ ድረስ ማለት ነው። አንቺ ነሽ? እኔ ነኝ አሉ ኪዳ። በእውነት አኩርታኛል። ግመቱኝ ግመቱኝ የምትል ልጅ እኮ ናት። እኔ እኮ ከተነሳብኝ እኮ እዩ ምንም የሚያውቀው ነገር ሚስጥራችንን ጠብቀን በሰላም እንድንኖር ልክ ነው። ይህን ጉድ ተሸክም የሚኖር የምችል ይመስልሻል? አግባት፣ በደንብ ካወካት ተጋቡ። ቀላል አገባት አለው አፍት ነው። እኔና አባቴ የልጅ ልጅ ማየት እንፈልጋለን። እዩ ጉዳችንን ካወቀ የሚፈጠረው ነገር ይብሳል። እንዳይብስ ከፈለግሽ ካጠገቡ ራቂ። አልችልም። ምንድን ነው የምትፈልጊው? ወይ ሄዳንስ ምን ሆናላለ? ምን ንገሪው? ምን ንገሪው? እመጣጭው ነገር ይው እሱን አቋለው። ዳድ ጌቶ ቁጡ ግብሻል እንዴ? አንተና እኔ ምን አርኩኝ? ምን እዚ ምን ብለሽ ነው ዳድ? እንዴ ሲሆን አይቻለቅ። ኧረ እኔ ምንም ስለ የድሮፊም እያወሩልኝ ነበረ። አይመስለኝም። እንዴት ቻ ስለ ኢትዮጵያ ኮሜዲ ፊልም ኤፍቢአይ ምናምን አውርተሽ እንዳይሆን። አላወራሁላችሁ። ኤፍቢአይ የሚለውን ፊልም ያየን ቀን ዳድ እራት አልበላም ብሎ እኔና ማሚ እግሩ ላይ ወድቀን በስንት ልመና አራት ጣባ ክትፎ ቀመሰልን። ከዛ ማሚ በቃ ወደፊት አፒታይቱ ይከፈታል እንግዲህ ምናምን የቆንጆ ፊልም እየፈለግን ያለ ነው። እንጂ ጋሽ ምን አጠፋው? የት ነው የምታውቃት? እቺ ማን? እቺ የዮም ተብዬዋ ካፕቴን ያሉ። ኧረ ከዛ በፊት ኧረ አላውቃትም። ሂድ ግባ እናያት። ደጁ ታላቅ ወንድም ነው። ደጁ ታውቃት? ትዕግስት ደጀኔ፣ አንቺ ባታውቂው ሙሴ ያውቅሻል። እኔ አላውቃትም። አይ ደጀኔ ሳልልልን ብለ ነው አንድ ሁለት ያጠብሻል። በል ኪዳኔን ጥራውና ና። ግን ማናት ጋሼ? ማናት ጋሼ? ስላላወቅኳት እኮ ነው። ይቺ አይደለችም እንዴ? ማናት ይቺ? ይቺ ተማሪዋ። ተማሪዋ? ተማሪዋ ትዕግስት? ታዲያስ ሁለተኛ እሳቸው አጠገብ ብትደርሽ ሞትሽን ታፈጥኛዋል። እንዴ እንዴት? ና ወዲህ። ወዴ ነው የምትሄደው? ጋሼ ላጣራ እንጂ። ምንድን ነው የምታጣራው? ስማኝ፣ ለሁሉም ነገር ራስህን አዘጋጅ። በዚሽ ልጅ የሚመጣ ጦስ ለአንተም አይቀርልህ። አለም ሰ በጣም ነው የወደዱሽ። ማም ከሄድሽ በኋላ ጨፈረች። ዳድንት ቢፈቀድልኝ አንደኛ ሚዜ ያደረገው ነበር።
ጥሩ እንግዲህ አውጣው አውረድኩ አላስፈላጊ ልፈውስት ምግባት አልፈልግም እኔም ደስተኛ ነኝ ለወደፊት ህይወትሽ አማራጮችን አዘጋጅቼልሻለሁ እርሶ ለኔ ህይወት አማራጭ ሊሰጡ አውቃለሁ ኢዮብ በጣም ይወድሽ እኔም በጣም አፈቅረዋለሁ እሱንቴ ያንቺ ፍቅር አይጠቅሙ ኢዮብን ማግባት አትችም ለምን ለኔ ማስብልኛ ይሄን እንዴት ይሽልሻለሁ ለፈለክሽው ያህል ገንዘብ ልስጥሽ ወደ ፈለክሽው አገር ልላክሽ ከፊቱ ዞር በይ የፈለጉኝ ለዚህ መሆኑን ባቅ ኖሮ አልመጣም ነበር ጋሽ በረዶ ላግ በረዶ ፍም የለህም ፍም ልጅሽ ድጋሚ በህይወቴ ውስጥ ጣልቃ ገብታለች የከፋ ችግር ከመፈጠሩ በፊት ባስቸኳይ ውጪ በያት ማየ ምንድን ነው እሱ ለምን አንነግሪኝም ማዘር ምንድን ነው ማምን ሆነሻል ያስጨነቅሽኝ እኮ ነው ያ ሰው የከነ ግብር አበሮቹ መጥቶ ነበር ምን ማነ ሰውየው ያ ይነገርኩ ሰውዬ ነው ሄደ ደብ አሁንም እዚህ ከተማ ውስጥ ነው ኢዮባ ሂድ የት ነው የሚሄደው ሂዳልኩ ሂድ አልሄድም ሂዳልኩ ኢዮባ በዚህ ሁኔታ እንዴት ነው ጥየሽ የሚሄደው ምን አለሽ ብትለኝና ብትሄድ አልሄድም ቲጂ የራሴን ችግር ራሴ ወጣለሁ አልቆጣልኝ በቃ ማዘር እኔ ጋር ያለው ቁስል ይከፋል ከዚህ በኋላ አስፈራራሻለሁ ቢሉኝ ምላሹ መሸከም ያቅቱ ላስፈራራሽ አይደለም ላስጠነቅቅሽ ሊያስመርሩኝ የዚህ አይነት ብዙ ፎቶዎች አሉ ይጠንቀቁ እሺ አንተ ከነ አራዮባ ሰውቱ እንዴ ነው የሚደው ተነሽኝ ተነስ ዛሬ ማዚ ነው ታርዱ ማየን ቆመ ጣሎ በያታለው እንተኛ ማላልኩሽ ወቃንጂ እንዴ አርዳሩና ማለሽኝ እሱ ይሁንሽ ነው ና አድራለሁ በቃ ልጅሽ ፎቶግራፎቹን እንዴት ነው ታስቀምጠው? ልቀቅ ሁሉም ፎቶዎች እኔ ጋር ናቸው እሷን አትንኩብኝ ትዳር ትልቅ ነገር ነው ሰፊ ወዲ ጠይቃል ቲጂ ቲጂ ማም አንዴኔ እና ኪዳኔ ክፉኛ ተጣልተን በመሐከላችን ክፍተት ተፈጥሮ ነበር ለልጃችን ሞት ምክንያት ነሽ ማም አረልከ ከያት ይሄን ያውርታልኝ ማጣቆም ወዲህ ይታመጣች
ገን እኔ አልችልም። ምንድን ነው የምሰማው? መናገርበት ኪዳን እንዳስተሰንታቸው ግን ምን ሆነሻል? ዘንድ ከኦዲተሩ ጋር ሂሳብ ለመዝጋት አምሽቼ እንደምሰራ እያወቅሽ ግድ የለም። በእኔ ምታ እንዳፍታ ስማቸው ሄድ። እሺ በይ። እዚያ ተፈጁብኝ ማናችሁ ነገር ነው? አይዮ እና ትግስት ከጋቦ ወስነው ትንሽ ይቸኮላችሁ መስላችሁ ብትጠናኑ አይግዳኒ እሱኔ ሲያገባ እንኳን ሊያጠና ይቀርቱ የማትሪክ ውጤቴን እንኳን ስታልቀበል ነው ፍስፍስ አርጎ ያስገባኝ። ምንና ቦን ዛሬ በጣም ተሰለኝ። ይሄን ምስቴን ዛሬ ለማፈጭ ነው አሁን ማምሽቷል። እዚሁ አድረሽ ጠዋት ይዘልሽ አታድርም ይሄዳልባት። ሳይጋቡ እንዴት አንድ ላይ ያድራሉ? ነውር እኮ ነው። አይ ግዳኝ፣ በአንድ ወገን ተጠናኑ ትላለህ፣ በሌላ ወገን ደግሞ አብራችሁ አትደሩ ማለት ነው። እያደሩ ነው እንደሚጠናኑት? ይልቅ ቶሎ ሸኝታ አትመለስ፣ እኔም ወደ ሱቅ ስለምሄድ የተወሰነ መንገድ ይሸኛችኋል። ተሰብስበን ሆነ ሻል ማን ያውቃል? ምናልባት መውለድ አትችል ይሆናል። ከዚህ በኋላ በታክሲ እንሄዳለን።
ሰዎች ይሄን ፎቶ አስተውተው በቅርብ ጊዜ ተለያይተን ማደራችን ይቆማል። አፈቅራለሁ። እናት ንገሪን ገላችሁት ነው አይደል? እናቴስ መግደል ገና አልጀመረም። ትጂ ስልክ ረስተሻል። ተቀብለሽ ብቻሽን ሌላ ነገር አስባለሁ ብቲ ሞት አፋፍ ላይ ያሉት እናትሽ ከፈተስ እናት እንዴት ነው እሺ ማግኔት የምችለው? ሰውየው ፍቃቸውን ገርበ ባርገው እየተጠብቁሽ ነው። ኩጅ አልቀመጥም እናት የሚያለችኝ ና ደውልና ገና ሃሎ ልጅ ሄሎ ማለሽ እባክሽኝ ሰውዬ የሚልሽን እሺ ማለት ባክሽ ተለመኝ ልጅን ተይ የፈለግሽው አገር ልላክሽ እስቲ አስቢው ባንድ ወቅት አብራኝ የተኛች ሴት የልጄ ሚስት ስትሆን ማየት እንዴት እንደሚከብድ በኔ ቦታ ሆነሽ ስንት ጊዜ በድሉል ስለ ቤተሰብ ትዳር እምነትና እውነት ለማወቅ እድሜሽ ገና ሄዳለሁ። ወዴት? ውጭ ሀገር አላሉኝም እንዴ? እስከምትሄጂ እናትሽ እኛ ጋር ይቆያል። እኔ ከሄድኩ ለምንድን ነው እናንተ ጋር የምቆየው? ልጄም ሳይጎዳ እናትሽም ሳይሞቱ አንቺም እኔም ሳንሞት ምን ነገር በሰላም ይስጣ። ሌላ ነገር አድርጋለሁ ካልሽ ግን ተያይዘን እናልቃል። ሜድቻል ትጃል ግን የልጅ ነገር እንዳታስቢ እንከታተልሽ ሰዎች አሉ። ከገጠር ደወሉልኝ። ከኔ ይስማ ምን ሆነሽ አንቺ? ግን ትንሽ ታለሽ ጉድ ሆነናል። ልጅሽ አዋርዶናል። አሁን እኔ ያለው እሱ ትንሽዋል። ቀስቅሽ ልጅቷ የቡና ቤት ሴት ናት። ምን? ሴተኛ አዳሪ ናት። አንተ በምን አወቅ? እንዴት አወቅ? ሀገር ምድሩም ያውቃት ናት። ሳያሸማቅቀን የኖረው ሳያንስ አግብቶም ሊያሸማቅቀን ነበር። እንዴት? ካላመንሽኝ ቀስቅሽና ጠይቂው።
ቲጂ በጣም ነው ያዘንኩልሽ። ጉልበተኞች ብቻ የሚኖርባትን ሀገር ጥለሽ በመሄድሽ ደስ ደስ ይከፋል። እሺ አሁን ለዩ እንዴት አድርጌ ነው የምነግረው? እንቻ ምንም ብለሽ እንዳይጎዳ አድርገሽ ነገር የኔ ኑሮ ተበጥጦ ደሳችሁ አይጣ እሰራላችኋለሁ። አይዞሽ በቃ እኔ ሁልጊዜም ከጎንሽ ነኝ። እሺ ስሟ ሴተኛ ዳሪ ናት። ትታለች ነበረቻ። በምን ብንታጠብ ነው የምንጠራው? ዳድ ትታለች አልኩኮ። የወደፊቱን ጊዜ ያጠረዋል። የኋላውስ? ምን ፊትና ኋላ አለው? አሁንም እዛው ነች። ውሸት ውሸት፣ ይሄ የውሸት ወሬ ነው ውሸት። ሄደ ማረጋገጥ ትችላል። ሌላ ሴት በሀገሩ ጠፋ። ለሷ ሌላ አዮ ያስፈልጋል። ዳይ ምንድን ነው የምትናገር? ነገ ትነግሪኛለሽ። በቃ የምነግራችሁ ነገር ካደረ ይበላሽ። ለዛ ውስጥ ዳስተኛ ነዚ አትገ አረ የሰው ሰው ጦስ እንዳቱ ነበር። ቡና ቤት ደስ የሚል መስራበኝ እሳ ምክንያቱ ብዙ ጩኸት አለ። ጩኸት ደግሞ ብዙ ነገር ይለብ ሙዚቃ የለም እንደ የፈጣሪ ያለ ከመናገሬ በፊት መደነስ እፈልጋለሁ። እዮባ በመቅዲሞት ተመስክበት አብዷል እንዴ? ሪሞቱን ኧረ ሰው ምን ይላል? ዘና ይላል። እንጫወታለን ቆንጆ ጨዋታ አለ። ነይ ግን ነይ እነሱ ይፈንጩበት።
የምነግራችሁ ነገር አለ ብላ ሰበሰበች። ትግስት አምራን ልጅ ታደርጓለች ብዝ ብላለች። አንድ ነገር ማድረግ አለብሽ። አንድ ነገር እኮ ሙዚቃው ቆንጆ ልትነግራቸው ዛሬ የምነግራችሁ የምትነግሪኝ ነገር ካለ ወደዛ ነገር እናንተኛለሁ። ወደ ውጭ ሀገር ልሄድ ስለሆነ የሰነበት ፕሮግራም ነው። ነገረቻቸው። ዳት እንትን ነው ሶለውል ባርቆብኝ። አንተ እብድ ማታቀበትን ማተጎዳ። ዳት የሞታ ተጎዳ። ምን ነገረቻችሁ? ሰክራኩ ደረኩ። ደሞ የታክሱ ድምጽ ሰምተን ነው የመጣነው። እንትን ነው ሶለውል ባርቆበት ነው የተጎዳ ሰው አለ? አረ ማንም አልተጎዳም ተመስገን ነው። አረ ተፋይ። እሺ የምሳሪ ፍቃዱን ያሳይ ነው? አዎ። ቤቱንስ ማፈተሽ እንችላለን? እንዴታ። ማታ ሰክረሽ እንድታወሪ መስሎ ነው ዝም ያልኩሽ። ለምንድን ነው ውጭ ሀገር እንድትሄጂው? በፊት የጀመርኩት ፕሮሰስ ነበር ተሳካ። በፊት ሳንተዋወቅ ማለት በፊት አልተሳካም ነበር። አሁን ተሳካ ነበር። ያልገባ ነገር በድንገት ፍቅራችንን ለማንተተሽ ነው የምትገጀው። አብረን ለመኖር ቃል የገባነው ሁሉ የውሸት ነው ማለት ነው? ደለም እየዋ የማፈቅራት ልጅ ጥዬ ልሄድ ነው ስትለኝ መርቄ መሸኘት ነበረብኝ። ገንዘብ ሳይኖረኝ ከእናንተ ቤተሰብ ጋር መቀላቀል አልችልም። ምንድን ነው የምትይው? ከመተዋወቃችን በፊት ፕሮሰስ ነበረኝ። ከእናንተ ቤተሰብ ጋር ለመቀላቀል ገንዘብ ያስፈልገኛል። የኔና የአንቺ ፍቅር ይሄ ነው? ምንም የማያወጣ ነው? ባዶ ባዶ ባዶ። እዮ ፕሊስ አትፍረድብኝ፣ ተገድጄ ነው። ማን ነው ያስገድድሽ? ድህነት። ምንድን ነው ድህነት? አንተ አታውቀው። ንቀያት ነበር አከበርኳት። ወትሮም መኖር ደስ የሚለው በላብህ ባገኘኸው ገንዘብ። ገንዘብ ፈልጋለሁ ዳድ። የምን ገንዘብ? የምታወርሰኝን በባንክ ቡክ ያስገባልኝ። ገነት ኑዛዜውን ነገረችህ? ይሁና እንግዲያው ትንሽ ታገሰኛ ቢያንስ እስከ ሞት። ዳድ እቀድማለሁ። ቲጂ ከሄደች እሞታለሁ። እንዴት ያለ ግራ የገባ ነገር ነው። ማን በስም ያስገባችልኝ ገንዘብ ነው? ከፍተሽ ማየት ትችያለሽ። ይሄ እኮ ያንተ ነው። አንቺ የሰጠሽኝ ፍቅር ከዚህ ሁሉ ይበልጣል።
ኢዮባ እንዳስጨነቅኩ እኮ ይገባኛል። መሄዴ ግን ግድ ነው። ገንዘብ ይዤ ስመጣ ከመሄድ አስቀርሻለሁ ብዬ በተስፋ ተሞልቼ ነበር የመጣሁት። ምን አለሽ ብትለኝና የራሴን ገንዘብ ይዤ እንድመጣ ብፈቅድልኝ። የምታመጪው ገንዘብ ከዚህኛው ይለያል? አይለይም። ስለዚህ መሄድ አስፈላጊ አይደለም። ለእናቴ ግን ያስፈልጋታል። እናትሽ የኛ ውሰዱ፣ እኔ እና አንቺ ዘርተን እናገኝ። አይ በፍጹም እሻትልም። ማዘር የለችም። እናቴን ከዚህ በኋላ ማግኘት አልችልም። ለምን? ታግታለች። ማን ያገታቸው? እኛ ክፉ ሰውዬ። እኔ ከሀገር እስካልወጣው ድረስ ደግሞ ይገሏታል። እዚህ ሀገር ነው ይሄ? እኛ ቤት። ፖሊስማ ማወቅ የለበትም ነገሩን። ቁጭ በል ዮባ። ፖሊስ ነገሩን ከሰማ እናቴን ይገሏታል፣ ደግሞም ያደርጉታል። ሰውየው ከአንቺ ምንድን ነው የሚፈልጉት? እንትን ምንድነው እሱ የሆነ አደገኛ ወንጀል ሲሰሩ አዩዋቸው እና ፍርድ ቤት ቀርቤ ደግሞ ምስክር እንዳልሆንባቸው ስለፈሩ ነው ከሀገር እንደወጣ የወሰኑብኝ። ዮብዬን ማልቀስ ምን አመጣው ታዲያ? ልትጂ ደሀ ስለሆኑ ነው ማንም የሚቀልድባቸው። አንድ ነገር አድርስ። ሰውየው ሀብታም ስለሆኑ ነው በመንግስት ሀገር ሰው የሚያግቱት። እንደዚህ አይነት ሰዎች አደገኞች ናቸው። አጥፍቶ ነው የሚጠፉት። ትቅርብህ፣ ከማንም ጋር መነካካት ጥሩ አይደለም። ማም እናትየው አያሳዝኑሽም? እኔስ ኧረ እንደው ምን አይነት የተወሳሰበች ልጅ ነች ባካችሁ። ዳድ አንድ ነገር ካላደረግ ሰውየው ትጂን ካሳጡኝ የገቡበት ገብቼ እገላቸዋለሁ። እሱማ አታደርግም። በሰጦስማ ወንጀል ውስጥ አትገባም። ድሮም ከብዙ ወንዶች ጋር የተኛች ሴት ብዙ ጣጣ ይዛ ነው ከእንቅልፏ የምትነሳ። ዳድ አትስደባት። በጥሩ ሁኔታ ላይ ነው ያሉት። አሁን መውጣት ይችላል። ከአንድ ከሶስት ቀን በኋላ መልሰን ናቸው። ቲጂ መታ ለምንድን ነው ማጠይቅ? ዳጅ ኢዮብን ከእናንተ በላይ የሚያውቀው ሰው አለ እንዴ? አለ እንዴ? ኢዮብ እንዴት በሰላም ሀገር ሰው ይታገታል እያለ ያወራል? ስለሚያወራው ነገር የሚያውቁት ነገር አለ? አረ ምንም የማያውቀው ነገር የለም። ደግሞስ ራሱን ለማጥፋት ከሞከረ ሰው ምን ቁም ነገር ይጠበቃል? ጥሩ። ወይኔ ወይኔ! ኪዳነዓለም ሰገድ ተገኔ፣ ሚስጥራችን ፖሊስ ጆሮ ገባ ማለት አለቀልን። በደረቁ ተላጭተን ወይኒ። ሄጄ ስለመታገት አታውራ እንዳልለው ግልፍተኛ ሆኗል። ፖሊስ የያዘው ነገር ደጁ፣ ፖሊስ ያወቀው ነገር ናም ደ ማድረግ ምንችለው ማዳፈን። እንዴት ጋሽ ይፈታ? እዮ በአስቸኳይ ይፈታ። ጋሽ እሱ ከተፈታ በኋላ ደግሞ ትዕግስትን ሲያጣት ሊፈጠር የሚችለው ነገር። እነማን ናቸው የመጡት? ፖሊሶች
ፖሊሶች? እዮብ አሁን ጥሩ ነው። እዮብ ጸባዩ እየተሻሻለ ነው፣ አታስቡ፣ ልብ ገዝቷል ሲሉን ደስ ብሎት እኮ ነው የሚያቅፈኝ። እሰይ መፍጠን አለብን ደጀኒ፣ መፍጠን አለብን። ሁለታችንም አብረን መሄድ የለብንም። እኔ ጣቢያ ልሂድ፣ አንተ የትዕግስትን እናት አስለቅቅ። ትዕግስት የለችም። ምን? እኔም ፈልጊያት ነበር። ለምን ጋሼ? እኔ ሁሉንም ነገር ጨርሳለሁ። አንተ እሷን ፈልጋት ብለው ልከውኝ እሷን ለማግኘት ያልገባሁበት ቦታ የለም። ይህን ህንፃ ለመቅድ መታሰቢያ ነው ያሰራ ነው። ብዙ ጊዜ ሲከፋኝ ወደዚህ ይመጣ ነበር። አሁን አይከፋኝም። አሁን አይከፋኝም። ከፍቶኛል። ቲጂ እዮባ፣ ሄደሻል ብዬ ተስፋ ቁርጬ ነበር። ዛሬ ማታ በራለች። አትችም። ዳድ ሁሉን ነገር እኔ ጨርሰዋለሁ ብሎ አባትህን አትድከሙ በላቸው። ዳድ ጨርሰዋለሁ ብሎ አላነሳውም። እዮባ አላነሳውም። ሄሎ ሄሎ፣ እነት ናቸው። ሄሎማ የት ነሽ? እንዴት አስወጡሽ? እቤት መጣሁሽ። እማዬ ተፈታች። ሰውየውን በሰው በደጀኔ እርዳታ እግዜርም ተጨምሮበት አግኝተናቸዋል። የተከበሩ ትልቅ ሰው ናቸው። እና አንቺም እንደው ሚስጥራቸውን ጠብቂ፣ ይቅር በይ፣ እርሺው። እልህ መጋባት ምንም አይጠቅም። ለእስካሁኑ አመስግነውሻል። ሰውየው በተረፈ ዮብ ከአንቺ ጋር ውጭ ሀገር እንዲሄድ ፈቅደዋል። ሰውዬው እናታችሁ ተስማምታለች። ብራቮ ዳንስ ዳንታሪ አባት ባለች። ጋሼ እጃቸውን ባያስገቡበት የእናትሽን አይነት ሳታይ ውጭ ሀገር ትሄጂ ነበር። ልዩ ፕሮሰስ ትንሽ ጊዜ ስለሚወስድ አንቺ እስከዛ እዚህ እንድትቆይና በነፃነት እንድትንቀሳቀሽ ፈቅደዋል። አመሰግናለሁ ኪዳን። ምንም አይደል፣ ልጁ ነው ማመስገን። ግን እዛ ከሄድሽ በኋላም ለማንም ሰው ማውራት ያለብሽ አደራሽ፣ ለማንም አንተ ማወቅ የለም። ማልቀስም አይለብሽም፣ መበርታት ነው ያለብሽ። እዮብ እኮ ለእኔ ብቻ ሳይሆን ለአንተም አይነ ማረፊያ ነው። እሺ ምን ይደረግ? ሰውየው እሷ እዚህ እንድትኖር አይፈልጉም። እዮብ እሷን ካጣ ይሞታል። ምን ማድረግ ብቻ። ክፉ ሰው ብቻ
Will it touch the wasted escalator?